በነገራችን ላይ ሃሌሉያ በጣም ታዳጊ ያለሽ ታስተውሻለሽ በታዲያስ አዲስ የመዝናኛ አዲስ ዜማ ነበር ያኔ ቢዮንስ የመጣሽ ጊዜ የቢዮንስን ዘፈን አስመስለሽ ነበር ቢሮ መጣሽ ነበር በጣም ይገርማችሁ ጻኖና ፈረስት አዎ በጣም ነው ወና ሚስተር ነው ያማ ከመን ታጎተሽ ጋር ይሁን ከአባተሽ ጋር ቢሮ መጣሽ ነበር ሰርፕራይዝ ምን ነው ተናገሪ በሬዲዮ እኛ ሬዲዮ ሾው ስንሰራ ታለንት ያላቸውን ልጆች ያው ከፍ ከፍ እናደርጋለና እሷ ደውላ ታለንቷን ካቀረቡት መሃል አንዷ ነች መሸለምሽም ትዝ ይለኛል አይደል ሸልበይ ምን ነበር የተሸለምሽ ስልክ ንኪያ እስካሁን ያሽው ስልክ ስልክ እንዴ እናለ ነው እኮ ስሙ ከእናንተ በፊት እኮ ጃኖ ባንድ መሆን የምችለው እኔ ነበርኩ ግን ያው ማለት ያው አንቺ ፈልጋት አድርጆና አስተዋጽኦ በጣም ብዙ ጊዜ ትጨቀጨቃላችሁ አሁንም የፍቅር ህይወታችሁ ላይ የስታተስ ለውጥ የለው ወይ ዳት ጥቅ ነው ወይ እርስ በርስ ተጋቡና ይውጣል አይ አሁን ከባድ ነው አኛ እንዳንገባም የመገባት እንትኑን አለፍ ነው ወንድም እናቶ ናችሁ ወንድም ስለዚህ ሚስትና ባል ከውጭ ነው ካሁን በኋላ አይ ለውጥ አለ በርግጥ ለውጥ አለ አንዳንድ አቅጣጫዎች ላይ አለ አይደል ለውጥ አለ ገሌ ገሌ ማለት ያስፈልግም ግን ለውጥ አለ ቢፋ ለውጥ ማገሪቷ ምን ያለ ለውጥ ማ በየቦታው አለ አንዳንድ ሰዎች ካለ ስለዚህ ተቀርቡ ይፋ ይሆናል ቡ አብለን ነው መሰለ ሰው ሃሌሉያ ሃሌሉያ አይኑ ለውጥ ያለው ሃሌሉያ እስኪ ሆነ ሰርፕራይዝ የሚያደርግ ነገር ንገሪኝና ባገጨ ልውደቅ ያው ለውጥማ አለ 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 ምንድን ነው ለውጡ እንግዲህ ኃይሉ እኮ አለው እኮ ቅድም አይ ይፋ ማውጣ እኔ አልሳኩም ራሴን አላስፈገርኩ ሃሌሉያ ራስን ተወጨ ነው እንግዲህ በነገራችን ላይ እንደዚህ የህዝብ ስትሆኝ እያንዳንዱን ከስካሴሽ በህዝብ አይን ውስጥ ነው አዎ ስታተስሽን ሁሉ የቱ ጋር ደረሰ እንዴት ምናም የሚባለው ነገር ሁሉ አለ እና ለዛ ነው ጥሩ ስታንስ ላይ ነው ያለችው በቃ እግዚአብሔር እንግዲህ ሃሌሉያ ያዝልቅላቸው አንድ ጥሩ ልጅ አለ አብሯት ኦ ቃሉ ይባላል ቃሉ ይባላል ቃሉ ይባላል ሙዚቃ ውስጥም አይደለም ሙያው ምንድን ነው ሙያው ፓይለት ነው ያው ትውውቁ ትንሽ በጓደኝ ምክንያት ነው የተዋወቅ ነው ወጣት ጓደኝ ያለችኝ የኔ ቤስት ፍሬንዴ ናት ሰናት አስተዋወቀች ከተዋወቅን በኋላ ግን ያው በደንብ ነው ክሊክ ያደረግነው ወይ አሁን ቃል እንደገባኝ ከሆነ ጓደኛሽን ሃሌሉያን ስለምወዳት አስተዋውቂኝ አላት አይ አይደለም ለዛ ሳይሆን ያው እንዶ ኮመን ተዋውቀዋለቻችሁ እንደድንገት ነው እንትን ያለው ኦ ከዛ በኋላ እንግዲህ ለአመታት ቆየ ጥናቱ ከዛ ለምን ያህል ጊዜ አብራችሁ ሆናችሁ? ሁለት አመት። እኔም በጣም ሙዚቃ ወዳል በጣም ሰፖርት ያደርገኛል። እንዴት ነው ሰርፕራይዝ ያደረገሽ? የቀለበቱን እንዴት ነበረ? እዛ ሐሳብ አለን ስታችን ያው አብረን ስንሆን ወደፊት እንደዚህ የሚል ሐሳብ ስለነበረ በዚህ ውስጤ ይኖራል እና ግን ሞመንቱ በጣም በጣም ደስ ብሎኝ ነበር ተንበረከከ ነው ሰርፕራይዝ ደንኩት አዎ ሶማሊኛም አለ ሃሌሉያ ሶማሊኛ ተናገረሽ ወሪያ ናያ ግን ወሪያ ይባል ምን ነው ወሪያ ካልከኝ እኮ አንተ አልከኝ ወሬት ናያ ናያማ ይባል ናያማ ናያ ነበት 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 ነው ማፊ አንተ ሃይ ሰይፉ እዚህ ጋር ወራጅ አለ ብዙ ባንሄድ ጥሩ ነው ምክንያቱም ልትዋረጅ ትችያለሽ በጣም ነው የምችለው ላንቺ ለራስሽ ነው ለራስሽ እንጂ ብሄድ ይችላል እኮ ለራስሽ ነው ሶማሊኛ እንዴት ይቻላል
ያደኩት ከሱማሌዎች ጋር ነው ማለት ቦሌ ሚካኤል የሚባል ሰፈር ሁሉም ሰው ያውቃል እና ተወልጄም ያደኩት እዛ ነው እና ጓደኞች አሉኝ ሱማሌዎች ምናምን ከነነሱ ምግብ ስበላ ስጫወት የነሱ ምግብ በጣም ብዙ አይነት ምግብ ተነገረ እነሱ ይናደዱ የነሱ ምግብ ምንድነው ግን ፓሪስ አለ ፓሪስ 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 ሩዝ ማለት ነው ሩዝ ግን ፓሪስ ሩዝ ነው እንዲያቆላምጥ ፓሪስ ሩዝ እንዴ ሩዙ ግን ላይ ላይ ስጋ ምናምን ስጋ ምናምን አለበት ሱና ፓሪስ የሚያረጋግጥ በቃ ከነሱ ጋር አብሮ ማደግ ነው የቻልኩት እህቴም ወንድሜም ይችላሉ በቃ የቦሌ ሚካኤል ልጆች ብዙዎቹ ይችላሉ ማለት ነው አብራቹ ከመሆን ማለት ነው አዎ ዋው በጣም ደስ ይላል በጣም ከነሱ በጣም ተጁ ዘፈነት ነው ዘፍናለች ኦሬዲ ያሲ ዲራን አይደለ አለለ እኔ ልናገር ሁሌ በቃ ካፎ አይጠፋም ዘፈኑን አውቀሽዋል ማለት ከበደሽ ሁሉንቼ አረ ማን ዘፈኑ ማለት ነው ሁሌ በቃ ሩም ውስጥ ስንሆን ወይ የሆነ ቦታ ላይ ስንሆን ትለዋለች እስኪ በይዋ አሁን እሷ ሌላ እሺ በይልና እሺ እሺ ሌላ ልበላት እንዴ እንበደም ፈልገህ ነው እንዴ ያው ለማዝ እስኪ ያው ቻአል ከጋህዮ ሐበን ሁርቶ ካም ሰሐበ ዳራት ማሐርገሎ አጣንኩ ሐለይና ኡባን አደጋ ሁዶ ሐልቦ ለሐ ዲቀ ቃዲዮ ሐልስተ ወድና ሐይ ጀሬሪ አንተ ራስህ አጣቀው እኔም ሰምቻለሁ ፋቱማ ካርታኛ ስለዚህ አሁን እሷ አንቺ ጋር ስትሆንም ዘፍነውና በሆዷም ዘፍነው ይለያያል እሺ ትክክለኛ እሷ ፍቅር ያለው እዚህ ዘፈን ጋር ነው ብዙ ጊዜ አሁን ቱርት ለኮንሰርት ስትሄዱ ይመስለኛል ሁለታችሁ አንድ ላይ ነው የምትተኙት አዎ ያን ዘፈንም ሰሚያት ማለት ነው አዎ ማለት ሩም ላይም ስንሆን ባክስቴጅም ስንሆን ወይ የሆነ ነገር ማለት በቃ ወይ ነው ስንቀላለድ ወይ ምናምን ትላለች እና እኔም ትንሽ ትንሽ ተጋብቶብኛል አሁን ትቻለች ሱማሊኛ አንዳንድ ቃል እያስተማርኳት አዎ አንቺም እኮ ከጉርብትና አይደል ያገኘሽው አዎ አብራችሁ ስለምታጥሩ ታጠቃለሁ